እሺ ኮንደና መጣችሁ የዊንዶውስ ዴስክቶፕ አፕሊኬሽን with Visual Studio using C# አራተኛ ቪዲዮአችን ነው በዚህ ቪዲዮ ከዚህ በፊት የነበረው ቪዲዮ ላይ ዳታቤዝ ክሬት አድርገን አንድ ቴብል ክሬት አድርገን እሱ ላይ እንዴት ዳታ ሴቭ እናደርጋለን የሚለውን አይተናል በዚህ ቪዲዮ ደግሞ ሴቭ የተደረጉትን ዳታዎች ወደ በአንድ ሊስት ቪው ላይ አምጥተን ከዛ ሊስት ቪው ላይ እየመረጥን እንዴት ዲሊት እናደርጋለን አፕዴት እናደርጋለን የሚለውን እናያለን ፕሮጀክቱን እንክፈተውና ሪሰንት ላይ ይሄ ነው ዊንዶዋችን ስለዚህ እዚህ ጋር ከታች አንድ ሊስት ማሳያ ኮንትሮል እንጨምርበትና እዚህ ቱል ቦክሳችን ላይ ሊስት ቪው የሚባል ኮንትሮል አለ እሱን እንጨምርና እሱ ላይ የተመዘገቡትን ተማሪዎቻችንን ዝርዝር እናሳያለን ማለት ነው እንደማንኛውም ኮንትሮል ከስሙ ነው የምንጀምረው ሊስት ስቱደንት ሊስት የሚይዝበት ማለት ነው ከዛ እቺ ቀስቷን ክሊክ አደረግና ኮለሞችን እፈጥራለሁ ኤዲት ኮለምስ ከዛ ስንት ኮለም እፈጥራለሁ 1 2 3 አራቱንም ኮለሞች ዳታ ማሳያ እዚህ ጋር እፈጥራለሁ እዚህ አድ ብዬ አንድ ኮለም ይሄ ምንድነው ኮለም ሄደር ፉል ኔም ቴክስቱ ፉል ኔም ይሆናል ማለት ነው ሌላ ኮለም ሄደር ግሬድ ቴክስቱ ግሬድ ይሆናል አድ ሶስተኛ ጀንደር እዚህ ኮለም ሄደር ጀንደር አድ አራተኛ ኤጅ ኢንተር አሁን አራት ኮለም ፈጠርኩ ማለት ነው ከዛ ኦኬ አሁን የፈጠርናቸው ኮለሞች እዚህ ጋር እየታዩ አይደለም ፋይል ይሄ ለምንድነው የማይታየው እዚህ ጋር አንድ ሌላ ፕሮፐርቲ መቀየር አለብን እዛ ጋር እንዲመጣልን ከፈለግን ማለት ነው ስታይል አለ ስታይላችንን መቀየር አለብን ቪው የሚለው ላይ እዚህ ጋር ዲቴይል ነው የምፈልገው ለዋለሁ ስለዚህ ዲቴይል ነው የምፈልገው ስለው ኮለሞቹን እዚህ ጋር ያመጣልኛል አዎቺ ሰፋ ማድረግ ኦኬ አሁን መጀመሪያ ፎርሙ ሎድ ሲያደርግ ለመጀመሪያ ጊዜ ፎርሙ ሲከፈት ከዛ በፊት የተመዘገቡ ተማሪዎች ካሉ እዚህ ጋር አመጣለሁ ማለት ነው እዚህ ይሄንን ለማድረግ ፎርሙ ባዶ ቦታው ላይ እንመርጥና ከዛ እዚህ ኢቨንትስ ላይ ገብተን ሎድ የሚባል ኢቨንት አለው ፎርም ሲሆን ኤፍአርኤም ስቱደንት ነው የመረጥኩት አሁን ፎርሙን ነው የመረጥኩት ስለዚህ የፎርሙ ሎድ የሚባል ኢቨንት አለው እሱ ላይ ደብል ክሊክ ስናደርግ ኤፍአርኤም ስቱደንት ሎድ ሲደረግ የሚል ፋንክሽን ይፈጥርልኛል ይሄ መጀመሪያ ፎርሙ ሲከፈት መጀመሪያ ፎርሙ ሎድ ሲደረግ ማለት ነው እዚህ ላይ ምን አደርጋለሁ ዳታቤዙን ክሬት የዳታቤዙን ኮኔክሽናችንን ይሄንን ኮፒ አድርገን እዚህ ጋር እናመጣለን ከዛ ኩዌሪያችን ምንድነው የሚሆነው ስትሪንግ መጀመሪያ እነዚህ ዳርና ዳር ያሉትን እንዝጋቸው SQL ኩዌሪ የሚባል አንድ ቫሪያብል ይኖረኛል select all from tbl student የሚል ኩዌሪ ነው የምጽፈው ስለዚህ ይሄ ኩዌሪ ያሉኝን ስቱደንቶች በሙሉ ሁሉንም ኮለማቸውን select all ማለት ሁሉንም ኮለም ማለት ነው ከፈለኩኝ ደግሞ እዚህ ጋር መዘርዘር እችላለሁ full name ግሬድን ጀንደርን ኮማ ኤጅ ይሄ እንደዚህ መዘርዘር እችላለሁ እነዚህን በሙሉ መጻፍ ካልፈለኩ ደግሞ select all ብዬ ሁሉንም ኮለሞች በአንድ ያመጣለሁ ማለት ነው እሺ ከዛ SQL ኮማንድን ኮፒ አድርገን እዚህ ጋር እናመጣታለን አሁን ይሄ ኮማንድ dot
ኤግዚኪዩት ብለን አሁን ኤግዚኪዩት ነን ኩዌሪ አይደለም የምንለው እንቱም ኤግዚኪዩት ነን ኩዌሪ ማለት የሚመልሰው ኢንቲጀር ነው ስንት ሮ አፕዴት እንዳደረገ ወይ ስንት ሮ ኢንሰርት እንዳደረገ ብቻ ነው የሚነግረው አሁን ግን የምፈልገው ስቱደንት ሴሌክት ያደረኩ ነው ስለዚህ ዳታ የሚመልስልኝ ሊስት ኦፍ ስቱደንት የሚመልስልኝ ነው የምፈልገው ስለዚህ እዚህ ጋር ኤግዚኪዩት ሪደር እንላለን ማለት ነው ኤግዚኪዩት ሪደር ስንል ዳታውን ከዳታቤዝ ላይ አንብቦ ያመጣልኝና ሪደር ላይ ያስቀምጥልኛል ይሄ ሪደር ማለት በፎር ሉፕ እንትን ያደረኩ ሉፕ ያደረኩኝ ከሱ ላይ ዳታውን ማንበብ እችላለሁ ማለት ነው ቴብል ነው የሚመልስልኝ እንደማለት ነው ስለዚህ ኤግዚኪዩት ሪደር ላለው ከዛ ኤግዚኪዩት ሪደር የሚመልስበት ግን አንድ ሲኩል ሪደር ሲኩል ዳታ ሪደር ሪደር የሚባል ቫሪያብል ፈጥራለሁ እዚያውን ኮማንድ ኤግዚኪዩት አድርጎ ሲጨርስ ሪደር ኦብጀክት ይፈጥርልኛል ማለት ነው ነው ከዚህ ሪደር ላይ በዋይል ሉፕ ዋይል ሪደር ዶት ሪድ እንደዚህ ብያውን ሪደር ዶት ሪድ አልኩኝ ማለት ሪደር የሚባለውን ኦብጀክት ሊስት ኦፍ ዳታ ይዞልኛል ስለዚህ ከሱ ላይ ዶት ሪድ ስል አንድ ዳታ አለ ማለት ነው ስለዚህ ኤቭሪ ታይም ዶት ሪድ የሚለው ትሩ መለሰልኝ ማለት ይሄ ማለት እንደዚህ ማለት ነው አይደል ስለዚህ ሁሉ ጊዜ ዶት ሪድ ትሩ መለሰልኝ ማለት ዳታ አግኝቷል አላለቀም ዳታው ሊስት ኦፍ ዳታ ሮ አላለቀም ማለት ስለዚህ ኤቭሪ ታይም ዳታውን ባገኘውት ቁጥር አንድ ዳታ ያነበብኩ ሉፕ ያረኩኝ ወደዚህ ሊስት ቪው ከታለው ማለት ነው ኦኬ እሺ ስለዚህ ሊስት ቪው አይተም ነው የሚቀበለው አንድ አይተም ክሬት እናደርጋለን ይሄ አንድ አይተም ክሬት አደረኩኝ ማለት ነው ከዛ ይሄ አይተም ዶት ሰብ አይተምስ ይያልኩ ለያንዳንዱ ሰብ አይተም ክሬት ማድረግ እንችላለን ማለት ነው ሰብ አይተምስ ዶት አድ አሁን አንድ አይተም ክሬት አደርጋለሁ ማለት ነው እዚህ ጋር ኦኬ ስትሪንግ ሰጠዋለሁ ቴክስት ሰጠዋለሁ አንድ ሰብ አይተም ማለት ሮ ነው ይሄ ማለት እንዴት ነው እዚህ ጋር እንደዚህ አይነት ሊስት ቪው ዝርዝር ነው የሚይዘው ስለዚህ እነዚህ ሮዎች አሉት ስለዚህ አንድ አይተም ስንል አንድ ሮ ያልኩ ነው ማለት ነው ከዛ ሰብ አይተም ደግሞ ስል እዛ ሮ ላይ የተለያዩ ኮለሞች አሉት ስለዚህ አሁን እኛ አራት ኮለም ነው ያለው ስለዚህ አራት ሰብ አይተም ይኖረናል ማለት ነው ስለዚህ እዚህ reader dot get string reader ከሚባለው ላይ get string ብዬ ስንተኛ ኮለም ነው እዚህ ጋር ማነበው አንደኛ ኮለም ይሄ ሲጀምር ከዜሮ ነው የሚጀምረው እዚህ ዜሮን ግን እዚህ ጋር ነው ማረጋት ምን ጊዜም እዚህ ላይ አንድ ሮ ስፈጥር አንድ ሮ ማለት በዲፎልት አንድ ኮለም ማለት ነው አይደል ስለዚህ እዚህ ጋር አንድ አይተም ፍጠር ስለው በዲፎልት የመጀመሪያውን ኮለም ለሱ ነው የምሰጠው 0 ከዛ በኋላ ቀጥሎ ያለው ላይ 1 እንሰጣለሁ ኮፒ ፔስት ያደርግን 2 3 ስለዚህ ከ0 ስለሆነ የሚጀምረው አራቱንም ኮለሞቻችንን ኢንክሉድ አደረግን ማለት ነው አሁን ሊስት ቪዋችን አለ አይደል ሊስት ስቱደንት የሚባል ዶት items ዶት add ብዬ ይሄንን አይተምን አድ አደርገዋለሁ ማለት ነው ይሄንን አይተም አድ አደርገዋለሁ እዚህ አይተምስ ሊስት ውስጥ እዚህ አይተምስ ሊስት ውስጥ አድ አደረኩት ማለት ይሄ while loop ስለሆነ ዳታውን አንብቦ እስኪጨርስ ድረስ እያንዳንዱን ሮ እንደዚህ እየፈጠረ ሊስት ቪው ውስጥ ይከትልኛል ማለት ነው እስኪ ራን እናድርገውና አሁን ፎርም ሎድ ሲደረግ ስለሆነ የሰራሁት ለመጀመሪያ ጊዜ ፔጁ ፎርሙ ሲከፈት ሎድ ሲደረግ ስቱደንት ዝርዝሮችን ያመጣልኛል ማለት ነው ቴስት እናድርገውና ኤረር ካለበት ደግሞ እናስተካክላለን እሺ ሲስተማችን ኤረር ያመጣው ለምንድነው unable to cast object of system inserted ይሄ ማለት ዳታቤዛችን ላይ ሶስተኛው ኮለማችን ኢንቲጀር ነው ዲዛይኑ የዳታቤዝ ዲዛይናችን
age integer ነው እዚህ ጋር ምን ያደረኩት ነው ሶስተኛውን get string ያልኩት ነው ሶስተኛው ግን get int ነው መባል የነበረበት እሱ ነው ኤረራችን get string ሳይሆን get int substitute dot add የሚለው string ነው የሚፈልገው ስለዚህ dot string እንለዋለን መጨረሻ ላይ ማለት ነው አሁን ስክራን እናርግና ነው ፕሮጀክታችንን አገኝ ኦኬ አሁን ፎርማችን እቺ ነች እዚህ ስቱደንት ሊስት እዚህ ጋር መጥቷል ማለት ነው ኮለሙን ሪሳይዝ ብናረጋት የመጣው ዳታቤዛችን ላይ ያለው በረከት አበበች በቀለ ነው የሚለው እዚህ ጋርም ያለው ዳታውን ስና በረከት አበበች በቀለ ሙሉ ዳታው ሊስት ቪዋችን ላይ መጥቷል ማለት ነው ኦኬ አሁን ኔክስት ማረጋው ምንድነው እቺን ሊስት ቪው እቺን አይተም ስነካት ይሄንን ሮ ሙሉውን እንዲመርጥልኝና ሙሉውን አይተም መርጦት ወደዚህ ላይ ሎድ እንዲያደርግልኝ ነው መቀየር የምፈልገው ለምሳሌ አበበችን ዳታ እዚህ ጋር መጥቶልኝ ዳታውን ማስተካከል የምፈልግ ከሆነ አበበች የሚለውን ዳታ ነክቼ እዚህ ጋር ሎድ እንዲደረግልኝ ያደርጋለሁ ማለት ነው እዚህ መስጋታና እዚህ ላይ መጀመሪያ ኮለሙን ሴሌክት ስናደርግ ሙሉ ሮውን አብሮ ሴሌክት እንዲያደርግልኝ ለማድረግ እዚህ ጋር ፕሮፐርቲ አለኝ አሁን ኢቨንት ላይ ነው የተመረጠችው እቺን ወደ ፕሮፐርቲ እንቀይራታለን እሺ እቺ ፉል ሮ ሴሌክት የምትለው በዲፎልት ፎልስ ነች ስለዚህ እቺን ትሩ ስናረጋት አሁን አንዱን ኮለም ስመርጠው ሙሉ ሮ ሴሌክት ይደረጋል ማለት ነው አሁን ከዚህ በኋላ ደግሞ ምንድነው እንፈልገው እዚህ ላይ አንዷን አይተም ሴሌክት ሳደርግ እዚህ ጋር ሎድ እንዲያደርግልኝ ስለዚህ ይሄ አይተሙ ሊስት ስቱደንት የሚባለውን ስንመርጠው እዚህ ጋር ኢቨንቶች አሉት የትኛውን ኢቨንት ነው የምፈልገው selected index changed እዚህ ጋር አንዱን አይተም ሴሌክት ሳደርገው የሱ ኢንዴክስ ሲቀየር ማለት ነው የተለያየ ስመርጥ የተለያየውን ሎድ ያደርግልኛል ማለት ነው ስለዚህ አሁን ይሄ ለሊስት ቪው ላይ ዳታ ሴሌክት ሲደረግ ምንድነው እንዲሰራልኝ የምፈልገው የሚለውን ደግሞ እዚህ ጋር ጽፋለሁ ማለት ነው እሺ ስለዚህ አሁን እዚህ selected ላይ ምን አደርጋለሁ ቴክስት ፉል ኔም ላይ እንዲታይልኝ ዶት ቴክስት ላይ እንዲታይልኝ የምፈልገው list student dot selected items multiple item ሊመረጥ ስለሚችል ማለት ነው እሱ multiple item እንዳይመረጥ እናደርገዋለን አሁን multiple item ሊመረጥ ስለሚችል ከተመረጠው ውስጥ የመጀመሪያው of 0 ስለ የመጀመሪያው የተመረጠው ማለት ነው array ሲሆን 0 based ስለሆነ dot sub item ማለት ኮለም ማለት ነው ስለዚህ የመጀመሪያውን ኮለም ነው የምፈልገው dot text እቺ ኮፒ እናርጋትና ለቴክስት ግሬድም እንደዚሁ ነው ለሲቪኦ ጀንደርም ለቴክስት ኤጅም እንደዚሁ ስለዚህ እቺ አንደኛው ኮለም እቺ ሁለተኛው ኮለም እቺ ሶስተኛው ኮለም 0 ቤዝድ ስለሆነ አራቱንም ኮለሞች ሰራው ማለት ነው እስካሁን ስታርት እናድርግና እንየው አሁን ልክ ይሄንን ስመርጥ እዚህ ጋር ዳታ ይመጣልኛል ማለት ነው አሁን ተመልከቱ ሌላኛውን ለመምረጥ ስቀይር የሚቀጥለው ላይ ክሊክ ሳደርግ ሲስተማችን ኤረር ያመጣል ለምንድነው selected items የሚለው of 0 እያልኩት ነው አይደል አሁን ግን selected items ባዶ ሆነ ሁሉ ጊዜም ሲቀያየር አሁን እዚህ ጋር እዚህ ፎርማችን ላይ አንድ መርጫለሁ የሚቀጥለውን ስመርጥ ምንድነው የሚያደርገው መጀመሪያ selected item ባዶ ያደርገውና ከዛ እቺን ብቻ ደግሞ ይመርጣታል ስለዚህ እሱ እንደዛ የሚያደርግብኝ ከሆነ ምን መጨመር አለብኝ እዚህ ጋር if ብዬ ቫሊዴሽን እጨምራለሁ ማለት ነው ይሄ selected item ዳታ የምትወስደው መቼ ነው selected items dot count greater than 0 ሲሆን ብቻ ነው የሆነ የተመረጠ አይተም ሲኖር ብቻ ነው እንደዚህ የምትሰራው ማለት ነው ለዋለው አሁን ራን እናርግና እስኪ ሞክረው ሌላም ኤረር ካለ ኮሬክት እናደርጋለን አሁን በረከት ስል ሎድ ያደርጋል አበበች ስል ሎድ ያደርጋል በቀለ ስል ሎድ ያደርጋል
እዚህ ኤረራችንን አስተካከልን ፋይን ነው ማለት ነው ኦኬ ሊስት ቪውን እንደዚህ ነው ፊክስ የምናደርገው አሁን ከሊስት ቪው ላይ ሎድ ማድረግ ስለናል ስለዚህ አፕዴት እና ዲሊት ማድረግን የሚቀጥለው ቪዲዮ ላይ እናያለን እዚህ ቪዲዮ ላይ ግልጽ ያልሆነ ነገር ካለ ወይ አስተያየት ካላችሁ ኮሜንት ሴክሽን ላይ ብትጽፉልን ደርሰናል እናመሰግናለን